ሰላም አድማጮች እንዴት ናችሁ ዛሬ ከተደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች ጋር በተያያዘ አጥር ያለ መረጃን ይዤላችሁ ቀርቤ ያለው በእንግሊዝ ፕሪሚየር ሊግ በዛሬ ሁለት ሁለት ጨዋታዎች ተደርገዋል ፉልሃም ከአርሰናል እንዲሁም ቶተናም ሆትስፐር ከቦርንሞዝ ፉልሃሞች አርሰናልን ሁለት ለአንድ በሆነ ውጤት በሜዳቸው ማሸነፍ ችለዋል ፉልሃሞች ከተደጋጋሚ ሽንፈት በኋላ ነው በዛ ሁለት በሜዳቸው ውጤት ማስመዝገብ የቻሉት ፉልሃሞች አስቀድመው ኖቲንጋም ፎረስት ና ዌስትሃም ዩናይትድን አምስት ለባዶ አምስት ለባዶ በሆነ ውጤት ካሸነፉ በኋላ በተከታታይ ጨዋታዎችን ምንም አይነት ጎል ሳያስቆጥሩ ተሸንፈው ነበር ፉልሃሞች ከዛ በኋላ በኒውካስል ዩናይትድ ሶስት ለባዶ ተሸንፈዋል በሜዳቸው በበርነሌ ሁለት ለባዶ ተሸንፈዋል ከዛም በቦርንሞዝ ከሜዳቸው ውጪ ሶስት ለባዶ ተሸንፈዋል በሶስት ተከታታይ ጨዋታዎች ጎል ማስቆጥር አልቻሉም ነበር ዛሬ ግን የዋንጫው ተፎካካሪ ነው የተባለውን አርሳልን ሁለት ለአንድ በሆነ ውጤት በሜዳቸው ማሸነፍ ችለዋል አርሳሎች በዛ ሁለት ጨዋታው ከብዷቸው ነበረ ያለፈው ማለት ይቻላል አጠቃላይ አርሳሎች ቅንጀታቸውን በዛ ሁለት ብዙም የሚያረካ አይደለም አጠቃላይ ዴክለር ራይስ እና ጋብሪኤል ማጋሊሽ በርካታውን ጊዜ ሲገባበዙ ና ከዛ በኋላም ሲጨቃጨቁ ነበረ በዘርሉት ያሳለፉት አርሳሎች በእርግጥ ኳስን ይዘው ተቆጣጥረው ለመጫወት ሙከራ አድርገዋል ነገር ግን ውጤታማ አልነበሩም እንደ አጠቃላይ 60 በመቶ የኳስ ቁጥጥር ነበራቸው ነገር ግን 13 ሙከራ ነው ያደረጉት ፉላሃሞች 15 ሙከራ አድርገዋል ከዛ ውስጥ አራቱ ኢላማውን እየጠበቀ ነበር የአርሳሎች ሶስቱ ብቻ ነው ኢላማውን እየጠበቀው አጠቃላይ በአምስተኛው ደቂቃ አርሳሎች ቀድሞ በቡካዮሳካ አማካኝነት ጎል ማስቆጠር ችለው ነበር ከዛ በኋላ አርሳሎች ጎል ያስቆጥራሉ ተብሎ ሲጠበቅ ግን ፉልሃሞች ናቸው የተሻለ ሆነው ወደ ሜዳ የቀረቡት ራውል ሄሚኔዝ በ29 ኛው ደቂቃ የመጀመሪያውን ጎል አስቆጥሮ ፉልሃሞችን አቻ አደረገ ከ24ት መልስ በ59 ኛው ደቂቃ ቦቢ ዲኮርዶቫሪድ ኮርዶቫሪድ ሁለተኛውን ጎል አስቆጥሮ ፉልሃሞች ሁለት ለአንድ በሆነ ውጤት አሽንፈዋል አስገራሚ ታሪኮች ናቸው በዛሬ ሁለት የተፈጸሩት ማለት ነው ከ48 ጨዋታ በኋላ አርሳሎች አስቀድመው ጎል ካስቆጠሩ በኋላ ለመጀመሪያ ጊዜ በዛሬ ሁለት ተሸንፈዋል በ48ቱ ጨዋታ 42ቱን አሸንፈው ስድስቱን ደግሞ አቻ ወጥተዋል ለመጨረሻ ጊዜ ጎል አስቆጥረው የተሸነፉት በማንቸስተር ሲቲ ነበር በፈረንጆቹ አዲሱ ዓመት 2022 ላይ ከ48 ጨዋታ በኋላ በ49ኛው ጨዋታ ዛሬ ጎል አስቆጥረው በፉላሃም በአዲስ ዓመት ዋዜማ ተሸንፈዋል ሚኬል አርቴታ በ02 መጥፎ ቀን ነበር ያሳልፈው ማለት ይቻላል ፉልሃሞች ታዲያ እንደ አጠቃላይ በ26 ጨዋታ ከተመሩ በኋላ ለመጀመሪያ ጊዜ ደግሞ ዛሬ አሸንፈዋል ባለፉት 26 ጨዋታዎች እየተመሩ 2 ቱን ተሸንፈው አራቱን ነበረ አቻ የወጡት ለመጨረሻ ጊዜ በኦክቶበር 2022 ነበረ ተመርተው ሊድስ ዩናይትድን ማሸነፍ የቻሉት ከዛ በኋላ 26 ጨዋታ ማሸነፍ አልቻሉም ነበር ዛሬ ደግሞ ከ26 ጨዋታ በኋላ ከተመሩ በኋላ አርሳልን ማሸነፍ ችለዋል በአጠቃላይ ፉልሃሞች ከ2012 በኋላ ለመጀመሪያ ጊዜ አርሳልን አሸንፈዋል አርሳሎችም ካለፈው አመት በኋላ ለመጀመሪያ ጊዜ በተከታታይ ሁለት ጨዋታዎችን ተሸንፈዋል ባለፈው አመት በሜ ወር ውስጥ ነበረ ሁለት ጨዋታዎችን በተከታታይ የተሸነፉት በብራይተን የኖቲንጋም ፎረስት የአታዲያ ዋንጫ የማሸነፍ እድላቸውን ነበረ ያጨለመባቸው ዘንድሮም በተከታታይ ሁለት ጨዋታዎችን ተሸንፈዋል ሁለት የደርቢ ለለንደን ደርቢን ነው የተሸነፉት ባለፉት 17 ለንደን ደርቢ ጨዋታ አልተሸንፉ ነበር ነገር ግን በተከታታይ ደግሞ በሜዳቸውም ከሜዳቸውም ውጪ በለንደን ደርቢ ጨዋታ ተሸንፈዋል ዛሬም ለፉላሃም እጃቸውን ሰጥተው ነው የተመለሱት እንዳጠቃላይ ለረጅም ጊዜ እንደነገርኳችሁ ፉላሞች አርሳልን ማሸነፍ አልቻሉም ነበር ዛሬ ግን ተሳክቶላችኋል በተከታታይ ሶስት ጨዋታዎች ላይ ጎላላስቆጠሩም ነበረ ዛሬ ግን አርሳ ሁለት ጎሎችን በማስቆጠር ማሸነፍ ችሏል ይህ ታዲያ አርሳሎች በቀጣይ በፕሪምየር ሊጉ ለሚያደርጉት ፉክር ከፍተኛ የሆነ ጠባሳ ነው ጥሎባቸው የሚያልፈው በአጠቃላይ የአጥቂ መስመር ተጫዋቾቻቸው ዛሬ ውጤታማ አልነበሩም የኢዲንኬቲሃ በቋሚ አሳልፍ ውስጥ ገብቶ እንዲጫወት ድል ተሰቶት ነበር ነገር ግን ብዙም ሳይጠቅም ነው ከሜዳ የወጣው በአጠቃላይ በዚንቼንኮ ቦታ ተቀይሮ የገባው ጃኩብ ኪቪዮርም ብዙም ለአርሳሎች ጥቅምን ሲሰጥ ሁለት አልተስተዋለም እንደነገርኳችሁ በአጠቃላይ አርሳሎች ዛሬ ጥምረታቸው ጨዋታቸውም ብዙ የሚያረካ አልነበረም በመጨረሻም እጅ ሰጥተው ተመልሰዋል ካለፉት አምስት ጨዋታ የአርሰናሎች ሪከርድ ላይ የቅርቡ ትንሽ ለአርሰናል ደጋፊዎችም ሆነ ለአርሳል አሰልጣኝና ተጫዋቾች የሚያሳስብ ነው ከአምስት ጨዋታ አራት ነጥ ብቻ ነው ማግኘት የቻሉት ማግኘት ከሚገባቸው 15 አራት ነጥ ብቻ ነው ማግኘት የቻሉት ከአምስት ጨዋታ በሶስቱ ተሸንፈዋል አንዱን አሸንፈው አንዱን ደግሞ አቻ ወጥተዋል ባስቶንቪላ በዌስት በዌስትሃም ዩናይትድ እንዲሁም በፍላሃም የተሸንፉ ሲሆን ብራይተንን አሸንፈው ከሊቨርፑል ጋር አቻ ወጥተዋል አሁን ዋንጫ ውስጥ ለመቆየት አርሳሎች ከፍተኛ የሆነ ስራ ነው የሚጠብቃቸው ከሊቨርፑል በሁለት ነጥብ ርቀው በአንድ ጨዋታ ተሽለው አራተኛ ደረጃ ላይ ይገኛሉ በዚህም ዛሬ አርሳሎች ውጤታቸውን አጠናቀዋል ሌላም ዛሬ ሲደረግ የነበረ የፕሪምየር ሊግ ጨዋታ ነበረ በቶተናም ሆትስፐር እና በቦርነሞዝ መካከል የተደረገውን ጨዋታ ቶተናም ሆትስፐሮች ሶስት ለአንድ በሆነ ውጤት ማሸነፍ ችሏል በዘጠነኛው ደቂቃ ላይ ፓፔሳር ነበረ የመጀመሪያውን ጎል ያስቆጠረው በሰባ አንደኛው ደቂቃ ላይ ሶን ሆንግ ሚል በሰማነኛው ደቂቃ ደግሞ ሪቻርልሰን ሶስት ጎሎችን አስቆጠ ተቆጥሯል በ84 ደቂቃ ላይ አሌክስ ስኮት ተቀይሮ ከገባ በኋላ ለቦርንሞዝ ጎል ማስቆጠር እንደ አጠቃላይ የዛሬውን ውጤት ተከትሎ አርሰናሎች በ40 ነጥብ አራተኛ ደረጃ ላይ ይገኛሉ ቶተናሃሞች በ39 ነጥብ አምስተኛ ደረጃ ላይ ይገኛሉ ከአርሳል በአንድ ነጥብ ርቀው ማለት ነው ፉልሃሞች ዛሬ አሸንፈዋል ነገር ግን የደረጃ ለውጥ አላስከተሉም በ በ24 ነጥብ እዛው ሶስተኛ ደረጃ ላይ ይገኛሉ ከኤፌ ካፑ በኋላ አርሰናሎች ክሪስቲያል ፓላስን የሚገጥሙ ይሆናል አርሳልን ያሸነፈው ፉላሃም ደግሞ ከሜዳ ወጪ ስታንፎርድ ብሪጅ ላይ ቸልሲን የሚገጥም ነው የሚሆነው የእንግሊዝ ፕሪምየር ሊግ ነገ ሲቀጥል ሊቨርፑል ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው ከዛ በተረፈ ዌስትሃም ዩናይትድ ከብራይተንን ሆቭ አልቢዮን ጋርም በቀጣዩ ማክሰኞ የሚደረጉ ጨዋታዎች ናቸው እንግዲህ ከዛሪ ጨዋታ ጋር በተያዘ ያቀረብኩላችሁን አጥሪ ያለ መረጃ በዚያው አጠናቂ ያለው በሌላ ፕሮግራም እስክንገናኝ ደህን ቆዩኝ